Zari, recently, you know, married to Mushavani. And so, some talent for pets, Natarin Sainari, your master with mallets. Maglech, I'm set back and on. But I will help me be a master work and Zari number. But I'm the set back and I'm sat on the tower. በጣም ምንኛው ቀን ነበር ዛሬ ግን ያው ሀገራችን ላይ ያጋጠመው ታጣይ ታቃላችሁና በሱ በጣም ታመናል ሁላችሁም በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር ግዴታ ዛሬ መቅረብ ስላለብኝ ነው እንደካለኩት ቀኑ ቢሰረዝ ደስተኛ ነበር ግን ግዴታ ዛሬ ነው ነበረበት ለመላ ኢትዮጵያ ህዝብ የተሰማኝ ሀዘን መግለጽ እፈልጋለሁ በጣም አዝነናል ታምነናል የሁሉንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ መጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንንም የምናደርገው ብዙ ነገር ሉዝ አድርገን ነው ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም መጠሪያ አልበም እንዲሆን አንፈልግም ለዛ በሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለመጣሪያ አልበም ለመናገር ያክል ሶስት ዓመት ነው የለፈውበት በግጥሙ እና በዜማው አቡዲ በጣም ወዶ ማከብረው ወንድሜ እንዲሁም በጣም ሌጀንድ ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወዳው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ ያለው አንዴ በታክሲ ሊሄድ ነበር እና ገዳም ገባቸዋል የሚለው ዘፈን ጠብታለቻል እና አባቴ በጣም ነው የሚወደው እና ሶስት ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባቸዋል የሚለው ስለተከፈተ ብቻ ያለ ፊርማ ሄድኩ ሰበታ ድረስ እጅ ያመለስኩ እና ይህን ያክል ማከብረው ማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኛለሁ ወይ ማደንቀው ሞተው አዲስ አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አቡዲን እንደዚህ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያደግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል ሽጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ ኢንተርናሽናል አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክን እሱን ስራ ሰምቶ I will explain it to you later. So, በጣም ደስተኛ ነበሩ ማለት ነው እና ሱራፌል ሽጥላ ነው በጣም አመሰግናለሁ። አልበሙ ማኔጅ በማድረግ ኪነት ኢንተርቴንመንት ኪነት እግዚአብሔር ያክብርልኝ ባህሪ ይችላል ስለተሳተፍ ከጎኔ እንደ ወንድም እንደ አጋዥ ማኔጅ አድርጎታል። አልበሙ በቅንብር እነ ታምሮ አማረ እነ አዲስ ቃዱ እነ ሮቤ እንዳለ እነ አብራም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይህ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁ መድኃኒት ይሆናል። አላሳፍራችሁም። ከዛ ውጪ ሶስት ዓመት የለፈውበት ስራ ነው። ለእናንተ
ይሆናል ይመጣናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና ኢንተርናሽናል ለማድረግ ኢንተርናሽናል ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩት እና ይህም አንድ ሌላ ትልቅ እርምጃ ነው ለኢንተርቴንመንቱ እያስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁ ነገር ይሰራ ይሆናል። ይህም ይመስላል። ብዙ ጊዜ አርቲስቶች ቲቪ ላይ ሳይደሩ አልበም ማለት ልጅ መውለድ መስሉ በጣም ነበር የሚቀልም ማለት ሙድ ሚዝባቸው ልጅ ምናምን እያልኩ ይመረሙ እና አሁን የገባኝ በጣም ለሁሉም ለኢትዮጵያ አርቲስቶች ክብር አለኝ። በጣም አልበም በጣም በጣም ከምነግራችሁ በላይ የምሬ ነው የምነግራችሁ። እኛ ብዙ ጊዜ የምታየው ሶሻል ሚዲያም ላይ ይሁን በብሮድካስቲንግ ሚዲያውም ስንወጣ ስንስቅ ምናምን ነው፣ ብዙ ጊዜ ጀርባችንን አናሳይም። በጣም ከባድ ህመም፣ ከባድ ቁስል፣ የምሬ ነው የምነግራችሁ እና ምናልባት ወደፊት እንደ ዶክመንታሪ ይሰራ ይሆናል። በጣም ከባድ ነው እና ለሁሉም አርቲስቶች፣ ለኢትዮጵያን አርቲስቶች፣ ለሁሉም ክብር አለኝ። አልበም በጣም ከባድ ነገር ነው። ከልጅም እኔ እንጃ በጣም ከባድ ነው እና መቼ ነው የተሰራው ላችሁ ነገር፣ ብዙ ጊዜ መቀመጥ አልወድም፣ መስራት እወዳለሁ። እድሜ እየሄደ ስለሆነ በተቻለ መጠን ቶሎ ቶሎ ተጠቅሚያት ማለት ስለምፈልግ ብዙ ጊዜ የማጠፋው ስራ ላይ ነው። በስራ ቀልድ አላውቅም። ከለሪንም ሰርቼ ጥሩ ይዤ ነጠላ ሊሞቼ እየሰራው ደግሞ ጎን ለጎን ደግሞ አልበም ስሰራ ነበር እና ልክ ነሽ። በጣም ብዙ ጊዜ ያልተኛውባቸው ሌሊቶች ይበዛሉ፣ ግን ያው አልበም ከወጣ በኋላ ይከፍለኛል እያስባለሁ በእርግጠኝነት እና ያው ነጠላ ዜማዎቹንም እየሰራው ክለብም እየሰራው ስሰራ የነበረው አልበም ነው። ሶስት አመቶች ገብቶታል። ሌላው ከውጭ ድርጅት ጋር መስራት ፈተና አልሆነብሽም ወይ ለእኔ ከሆነ ጥያቄው፣ ፈተና አልሆነብኝም። ምክንያቱም እነግራቸዋለሁ፣ እኔ በጣም ጠንካራ ሴት ነኝ። በጣም ብዙ ነገር ተብዬ ብዙ ነገር ተቀልዶብኝ ተሽፎብኝ ነው ፋይናሊ አክሰፕት የተደረኩት። ስለዚህ ምንም ነገር ብባል አሁን ለሚመጣው ነገር ምንም እጅ አልሰጥም፣ ወደኋላ አልልም። እማቀው እኔና ፈጣሪ ነው። እግዚአብሔር አለ እዚህ አልበም ላይ አይኖ እግዚአብሔር። ከአልበም ጋር ለምን ታገናኙታላችሁ ብዙ ይባላል፣ ግን እኔ ያገናኘዋለሁ። ችግር የለም፣ ኃላፊነቱ ምን ይወስዳለሁ። ምንም አይነት ነገር ብባል ምንም አይነት ነገር ምላሽ ቢሰጠኝ ወደኋላ አለ ወደፊት ነው የምለው። በዚህ ጉዳይ ላይ አሁንም የምነግራችሁ ነገር ቢኖር ከውጭ ድርጅት ጋር ስሰራ መጀመሪያ አመጣጣቸውን ምን አይነት ስራ ሰርተዋል፣ ከዛ ውጪ ደግሞ እነሱን አጥንቼ ከጨረስኩ በኋላ ደግሞ የኔን መስፈርቶች አስቀድሜ ነግሬ ነው እንጂ ዝም ብዬ አይደለም የሰራሁት። የኔ መስፈርት አስነት ነግሬያቸው ምናልባት ብዙ ነው የደከምኳቸው። የእውነት ነው ብላችሁ በእኔ መስፈርት ነው የምንሄደው። እኔና ቲሞቼ ባልናቸው መንገድ ነው የምንሄደው። ይህም የኢትዮጵያን ካልቸር የኢትዮጵያን የሃይማኖት ብዙ ነገሮች የማይነካ በጭራሽ ማለት ነው እና በዚህ ምንም ሀሳብ አይግባችሁ። ኃላፊነቱን ራሴ ወስዳለሁ ማለት ነው እና ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። አክብረውን የሚገባንን ክፍያ ከፍለውን የሰራ ነው። ክፍያው ምናልባት ብዙ ሊመስል ይችላል። እኔ ግን ያወጣሁት በጣም ብዙ ነው። ሶስት ዓመት ሙሉ ክለብ ያለማቋረጥ ስሰራ ኢንቨስት ያደረኩበት አልበም ነው። ብዙ ብር ያወጣሁበት፣ ከብሩ በላይ ደግሞ ኢነርጂው። ያኛው ኢነርጂ አሁን ወደፊት ይኖረኛል አላውቅም። የመጣልኝ ስራዎች እንትን ብዬ አይደለም የሰራሁት፣ ሳልመርጥ አይደለም የሰራሁት። በጣም ከባድ ብዙ ነገሮችን አልፌ የሰራሁት። ኢቨን አሜሪካ በነበርኩበት ሰዓት ላይ በዶላር ነበር እየከፈልኩ የነበረው እና ለእያንዳንዷ አሁን ሲወጣ ተንታላችሁ ለእያንዳንዷ ነገር
ተከፍሎ ነው የሚሰራው። እሱም በእኔ አቅም ማንንም ሳይከፍለኝ ራሴ ፕሮዲውስ አድርጌ ኢትዮጵያ ይዣት በመጣሁት ገንዘብ ነው የሚሰራሁት እና ለእኔ ተመጣጣኝ ዋጋ ነው ብዬ አምናለሁ። ከነሱ ጋር መስራቴ በጣም ደስተኛ ነኝ። James, I'm really happy to work with you guys. It's an honor to work with you, and I'm very happy, and I can't wait to see the feedback from those people, from Ethiopian people, and thank you again. I didn't thank you enough, that's why I'm telling you right now. And then, Sustenya, Gazetenya, Netishin Tomshun Bayer. That king. Alter Putin. ወደፊት ተመሳራበት ጉዳይ ሰርች ያስቀመጥኳቸው ስራዎች አሉ። በአንዳንድ ምክንያቶች ስላልተስማማ ነው ግን የራሴ ቲም ላይ መለቃቸው የሆነ ጤናሽን እንዴት ነሽ ላላችሁ እኔ ትንሽ እንትኔን አላውቀውም አሁንም ድረስ ለዛ ነው እንጂ ቆጣ በማለት እንዳለብኝ ያውቃለሁ። ግን ስቲል አንደርስታንድ ያላረኩት ያልገባኝ ሰው ዘንድ ያለኝ እንትን ነው ተቀባይነት ነው አውቃለሁ እንደምትወዱኝ ግን ያንን ያክል እንደሆነ አላውቅም። ዝም ብዬ ሶሻል ሚዲያ መጋራት የሌለብኝን ላጋራችሁ ይሆናል። ለእሱ በጣም ቅርታ ጠይቃለሁ። ከዚህ በኋላ ልቆጣ ይሆናል። ጤናዬ በጣም ደህና ነኝ። አትቆጣኝ እሺ። ጤናዬ በጣም ደህና ነኝ። ብዙ ጊዜ አሪፍ ነገር ልታገኙ ስትሉ ብዙ ፈተናዎች ይመጣሉ እና እነዛን ፈተናዎች ደግሞ እያለፍኳቸው ነው ከእግዚአብሔር ጋር ዛሬ። ሌላው የመጠሪያ ምክንያት ርዕስ የወጣበት ምክንያት ለምንድን ነው የሚለው መጠሪያ የወጣበት ምክንያት አንድ እና አንድ ነው። ከዘፈኑም ጋር ላይገናኝ ይችላል ግን ይህ አልበም የኔ መጠሪያ ማለት ስለመሰለኝ ለወደፊትም ለረጅም ዓመታቶች ቬሮኒካ ሲባል መጠሪያ አልበም ነው የሚታያችሁ። ስለዚህ ያው ምጠራበት አልበም ነው እርግጠኛ ሆኜ እናገራለሁ። ሌላው ስንት ሙዚቃ ተጫውተሽ ነው የመረጥሽው 12 ትራኮቹ ላላችሁኝ በጣም ብዙ በጣም ብዙ ነው በጣም ብዙ ነው። ዝም ብለን አይደለም የሚሰራነው በጣም ብዙ ዘፈኖች መርጠን ነው። እንዲሁም ከአቤል ጋር ብዙ አልመረጥኩም ያዊ በጣም በጣም ጉልበት በመያዜ ማደራሲ ነው። ብዙ እሱ ላይ እንተናለን። ከአቡዲ ጋር ግን መጀመሪያ አልበሙ ስንጀምር በዚህ አጋጣሚ አቡዲንም በድጋሚ ማመስገን ፈልጋለሁ። ቁጭ ብለን ስንጀምር ሀ ብለን ስንጀምር ወደ 7 ትራኮች ስንሰራ አይዲያዎች ስናመጣ ያው መሰራቱ የመጀመሪያው ስለነበረ በጣም ጊዜ ወስደናል እና ብዙ ዘፋኞች ነው ይህን ያክል ጊዜ መግለጽ አልችልም። ከአባትሽ ጋር ሰርተሻለሁ አልበሙ ላይ አልሰራውም። አልበሜ ላይ ግን ስለ አባቴ ዘፍኛለሁ። ከአባቴ ጋር ለመስራት እኔ እንጃ እንትን የለኝም እፈራለሁ። ለምዱን አላውቅም። ፊት ለፊቱ እራሱ አልዘፍንም በጣም ነው የምፈራው እና ለዛ ነው እውነተኛ ታሪክ ላይ የተመሰ ማን ሊጠይቀኝ ግን እውነተኛ ታሪክ ላይ የተመሰረተ ስላለች አዎ እውነተኛ ታሪክ ላይ የተመሰረተ ለአባት የሰራው ስራ እና አንደኛው ደግሞ ከፍቅር ወርቅ ጋር የተገናኘ ሰርቻለሁ። አሁን ግን አልነግራችሁም ሲልፋ ይት የክለብ ስራ ላይ አናገኝሽም ወይ ላላችሁ ይሄ ነገር አንድ ጊዜ ለአንዴና ለመጨረሻ ጊዜ ለማስረዳት ያክል ክለብ በጣም የምወደው የማከብረው ብዙ ጊዜ እኔንም ቤተሰቦቼን ያስተዳደረ ትልቅ ሙያ ክለብ ላይ መስራት ነው የምነግራችሁ። ብዙ ፈተናዎች ነበሩት አዎ ነበሩት፣ ግን እኔ እዚህ ደረጃ የመድረሴ ትልቁን አስተዋጽኦ የሚይዘው ክለብ ነው። ከእናንተ ጋር ስገናኝ የነበረው ከእናንተ ጋር ላይቭ እንደ ቤተሰብ ሆነን ስንጫወት የነበረው ብዙ ሚሞሪዎች አሉ እና በጣም ወዶ ማከብረው ሙያ ነው። ነገር ግን ከዚህ በኋላ ሁልጊዜ ክለብ ላይ አታገኝም፣ ከዚህ በኋላ ክለብ አትሰራም። ይህ ማለት ግን ምናልባት ወደፊት በሶስት ወር አንዴ ሊሆን ይችላል። ተናግሬያለሁ ቲክቶክ ላይ ገብታችሁ። ኦኬ
እሺ ክለብ ላይ መስራት አቆም ያለው ነገር ግን ክለብ ማለት ይውላችሁ ለማስረዳት ያክል ጊግ ይባላልና በቀን በቀን መስራት በቀን 3ቴም 4ቴም ሊሆን ይችላል እሱን አቆም ያለው ነገር ግን አልበሜ ለማስተዋወቅም ቢሆን ኮንሰርትም ቢሆን ክለብ ውስጥ ስሙ ክለብ ሆነ እንጂ እዛ ላይ ልሰራ እችላለሁ ለኮንሰርትም ይሆናል እንደ ኢቨንትም ይሆናል ልሰራ እችላለሁ ከዛ ውጪ ግን ቋሚ ስራ ከዚህ በኋላ አታገኝም አመሰግናለሁ አስራሰባት የተከፈለሽ ለአልበም ብቻ ነው ወይ ላላችሁኝ አዎ ለአልበሙ ብቻ ነው እና ለሶስት ቪዲዮ ክሊፕ ነው ከዛ ውጪ ያለው ግን ለኮንሰርትም ለምንም እሱ ላይ ውላችን ላይ አይካተትም ማለት ነው ሲልቨር ለንድን የተጠቀምሽው የሚለው እንደ ብራንድ ስለፈለግኩት ነው መጠሪያ የሚለው አልበም ሲጠራ እንዲመጣ የፈለግኩት ብራንድ ሲልቨር ስለሆነ ነው ተከልበት ተጠቅሙ ማላቀው ከለር ስለሆነ ለየት ለማለት እና አሰ ብራንድ ለመታት ያክል እንጂ ሌላ ለየት ያለ ምክንያት ቦር የለም ከውጪ ከዛ ጋር መስራትሽ ምንድን ነው ጥቅሙ ለምሳሌ we were talking about the Grammy, right? Yes. Yeah, so when are you going to start submitting the Grammys? It's submitted for consideration already, so now it goes through. The next process is that it goes to the consideration committee, and then if it gets through, then it would be in the nominees, and then the members of the Recording Academy vote for the final nomination. So the first step is in now, and that's been submitted for the Grammy consideration. I just want to make the people know that's right. No problem. Okay, so let's see, Grammy line, nominations to link Gaba, submit other door. Here to link Oscars, you know? Thank you, Nifika. So Grammy line, you got nominations to Gaba, submit other door. They love Katalayu, you charge to Shkar, Nisarab, but collaboration with Chimunuado. Can I sugar on that comment? This is not our last to do collaboration, right? Not at all. Yes. We've got a lot more to do. This is just the start. Yes, this is just the start. So, can I start አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯን በአይነቱ ፋይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛ ሴት ናት የሚል በዚህ ጉዳይ የሰራነ ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን ህፃናትን ለጉዳት ቀጥለው እግዚአብሔር እንግዲህ መልካሙን ያምጣ ህግ ደግሞ እንዲሰፍን እንደ ቬሮኒካ ከጎንዳ ሆኜ በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካ አልበም ማቅረቢያን ከማለቴ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። ኤነርጂዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደዚህ ማድራሴ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው፣ ውሃ ከሌለው አይፈስም። ቧንቧ ሰው የሚፈሰው እኔ የምሰጠች ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ የአንቺ ኢነርጂ ነው እሱ፣ እሱ ካልመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ የሚለኝ ብታጨበጭቡላት ወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱ ለሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገኝስ አዎ ትሰሙታላችሁ። ዋሽታችሁ በደንብ ብትሰሙት ቆንጆ ነው።
ትልቅ ነገር ተስፋ አለ ይሄ ጀማሪ ሆኖ በጣም እኔ ብቻ ሳይሆን ሌሎችም ደግሞ አርቲስቶች በእውነት ተስፋ ጋር ለመስራት እንደሚወጡ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም ወደፊት እንድጠሪያሽ እንዲ እመኛለሁ። Morning. My name is James Lord. I'm with Zojack Worldwide. So we are an international music distribution company that's been operating since 2007, distributing some of the best music from around the world. We have offices in Jamaica, United States, Mexico, India, Kenya, and we're happy to be working here in Ethiopia. We're happy to be working on this project here with Veronica. You know, we're really excited about just pushing Ethiopian music to some real new levels on an international basis. I'm not really a man of a lot of words, but you know, I'm glad that we got this opportunity. And here's to the best. You know, I have a strong feeling about this project between her vocals, between, you know, dealing with some great producers here, the great team behind it. We're thankful and we're ready to do some great work. ሌላ ግን አንድ መናገር ፈልገው ቤቲ አንመጣቹ ስለ ህፃን ህይወት ላይ ስለደረሰው አስተካቂ ተግባር ድምጽ እንድትሆን ይሄን መድረክ አመቻችላት ነበርና ቤቲ ካለሽ ቤቲ ለላቹ አንመጣቹ ተናገር እሺ ቤቲ ቲክቶክ ላይ ታቋታላችሁና ይህ መድረክ ምናልባት አሪፍ መድረክ ይሆናታል ብዬ አስቤ ትናንት አውርተን ካብቻት ነበረ። ካለሽ እሺ። አሁንም በድጋሚ ህፃን ሄቨን ላይ የደረሰው አሰቃቂ ተግባር መቆም አለበት። ሁላችንም አንድ ሆነን ይህንን ነገር መላ መስጠት አለብን። ችላ ልንል አይገባም። ይህንን አልበም ስናራዝመው ኪነት ኢንተርቴንመንትን ወክሎ ኪነት እንደተናገረው በጣም ብዙ ኪሳራዎችን ይዘን ነው። ይሄ ርዕስ ይህ አልበም ቢወጣ ምናልባት በትንሹም ቢሆን እንትን እንዳይሰብ ነው፣ ነገሮች እንዳይረሳሱ ስለፈለግን ነው። ሙሉ ለሙሉ ይህ ሳምንት ስለ ህፃን መናገር አለበት ብለን ስለምናምን ነው። አሁንም ሁላችንም አንድ ሆነን በዚህ ጉዳይ ላይ ማድረግ ያለብን ሁሉ ልናደርግ ይገባል ብዬ አስባለሁ። ለህፃን ሄቨን እናት ለአቤጌሎች መጽናናቱ እመኝልሻለሁ። እግዚአብሔር መጽናናቱ ይስጥሽ። ከዛ ውጪ እዚህ አብራችሁ ስለመጣችሁ ሌላ የረሳሁት ሚክስና ማስተሪንግ ሰለሞን ኃይለማርያም ተሳትፎበታል። እሱንም ማመስገን ስላለብኝ ነው። ጊዜውን ባልሁሉ ሳቦቶ ከኔ ጋር ሲሰራ ስለነበር ነው። ሶሻል ሚዲያ ላይ ስትጠቀሙ መቀሌ ዩኒቨርሲቲ እያለ ስታግዙኝ የነበራችሁ ለመላ ኢትዮጵያን የኤርትራውያን በሙሉ እግዚአብሔር ያክብርልኝ። ይህ አልበም ወጥቶ ደግሞ ሁላችሁም አንድ ላይ ተገናኝተን ሰለብሬት ለማድረግ ያብቃን። ወዳችኋለሁ። እግዚአብሔር ያክብርልኝ።